የኢትዮጵያ ንግድ ባንክ ላይ የተፈጠረው ጉዳይ አሁንም አነጋጋሪነቱ እንደቀጠለ ነው። ፖሊስ በኤቲኤም በርካታ ሾች የሚቆጠር ገንዘብ ያወጡ ሰዎችን በቁጥጥር ስር ማዋል መጀመሩን ገልጿል። ከእንዲሁም የዩኒቨርሲቲዎች ለተማሪዎች የሚያወጡት ማስጠንቀቂያና ገንዘቡን የማይመልሱ ከሆነ የሚደርስባቸው ነገር በተመለከተ ይፋ ማድረግ ጀምሯል። አብዛኞቹ የኢትዮጵያ ንግድ ባንክን እንደሚጠቀሙ ይታወቃል። ይህን ተከትሎ ገንዘባችን ደህንነቱ ያሰጋናል እያሉ ነው። ይህን በተመለከተ በዛ ያስቀመጥነው ገንዘብ አደጋ ይደርስበታል ወይ? ንግድ ባንክ ምን ማረጋገጫ ሰጠ? የሚሉትን መረጃዎችና አሁን የተሰሙ ጉዳዮችን ወደ እናንተ ይዘን መተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ትናንት ቅዳሜ ከንጋት ጀምሮ በኢትዮጵያ ንግድ ባንክ ላይ የሲስተም ችግር መከሰቱ ይታወቃል። ይህን ተከትሎ አንድ ሰው ከባንክ አካውንቱ ወደ ራሱ የሌላ ባንክ አካውንት ወይም ከራሱ ወደ ሌሎች ሰዎች አካውንት ያለ ገደብ የሚፈልገውን ገንዘብ ያህል መላክ ይችል ነበር። ይህን ተከትሎ በተለይ በጥናትም በሌላ ምክንያትም እንዲሁም መረጃ በስፋት በሚሰራጭበት ዩኒቨርሲቲዎች አካባቢ ያሉ ተማሪዎች እጅግ በርካታ ገንዘቦችን ከኤቲኤሙ ማውጣታቸው ተሰምቷል። አንዳንድ ዩኒቨርሲቲዎች የኤቲኤሙ ማሽን ገንዘብ እስኪጨርስ ድረስ መዘረፋቸውን መረጃዎች እየወጡ ይገኛሉ። ኤልያስ መሰረት ከንግድ ባንክ ከ50 ሺህ እስከ 100 ሺህ ብር ተዘዋውሯል ብሏል። ጋዜጠኛ ነው። ከትናንት ሌሊት ጀምሮ ማለት ነው፣ ከአርብ ሌሊት ተመሳሳይ መልእክቶች እየደረሱት እንደነበረ ገልጾ በርካታ ሰዎች በተለይም የዩኒቨርሲቲ ተማሪዎች ከንግድ ባንክ ኤቲኤምና ከኦንላይን ትራንስፈር በነጻ ገንዘብ ወስደዋል ወይም ትራንስፈር አድርገዋል የመነጋገሪያ ፈጥሯል። አንድ ተማሪ ከ100 ሺህ እስከ 50 ሺህ ብር ድረስ እንዲሁም ቀድሞ ያየው ልጅ 435 ሺህ ብር ማውጣቱንም መረጃዎች እያሳዩ ነው። ሌላ ተማሪም ከኔ ጋር 500 ብር ቢኖረኝ ዝም ብዬ ወደ አንተ 50 ሺህ ብር ጽፌ በሞባይል ባንክ ብልክ ዝም ብሎ ይልክ ነበር ሲል የተፈጠረውን ነገር ለጋዜጠኛው መረጃውን ሰጥቶ እንደነበረው ይታወቃል። ይህን ተከትሎ ባንኩም በእርግጥ ይህን ጉዳይ አላስተባበለም። በሲስተም ችግር ምክንያት አገልግሎቶቹ ላይ ማለትም በቅርንጫፎቹ፣ በኢንተርኔት ባንኪንግ፣ በሞባይል ባንኪንግ እንዲሁም በሲቢ ብር አገልግሎት መቋረጥ ማጋጠሙን ገልጾ ነበር። የባንኩ የስራ ኃላፊዎችም ይህን ጉዳይ ለማስተካከል ጥረት ሲያደርጉ ቆይተው የአንዳንድ ጉዳዮችን ማስተካከል ችለዋል ቀደም ብለው። ነገር ግን የዩኒቨርሲቲዎቹ በርካታ ተማሪዎቻቸው ገንዘቡን ተመላሽ እንዲያደርጉ፣ ይህ ካልሆነ ግን ቅጣት እንደሚጠብቃቸው ማስጠንቀቂያ ሲሰጡ ነበር። በዚህ ጉዳይ ላይ ቀዳሚው የጅማ ዩኒቨርሲቲ ነበረ። ጅማ ዩኒቨርሲቲ ከትክክለኛ ሂሳባችሁ ውጪ ገንዘብ ወጪ ያደረጋችሁ ተማሪዎች ዝርዝራችሁ ከባንኩ እየመጣ ነው ሲል ጀምሯል። በህግ የሚያስጠይቃቸው መሆን እየገለጽ ይህ ከመሆኑ በፊት ግን በታማኝነት የራሳቸው ያልሆነን ገንዘብ በአስቸኳይ እንድትመልሱ በጥብቅ እናሳስባለን ብሎ ነበር። ይህን ተከትሎ አዲስ አበባ ዩኒቨርሲቲ፣ ዲላ ዩኒቨርሲቲና ሌሎች ዩኒቨርሲቲ ተማሪዎች እንዲሁም ድሬዳዋ ዩኒቨርሲቲን ጨምሮ ተማሪዎች ገንዘቡን እንዲመልሱ ማሳሰቢያ ሰጥተዋል። ይህ የማይሆን ከሆነ ዩኒቨርሲቲው አስተዳደራዊ እርምጃ፣ ዲሲፕሊን እርምጃ ይወስዳል። ባንኩ ደግሞ በህግ ተጠያቂነት እንዲፈሳፍን ይደረግና ተማሪዎች በቁጥጥር ስር ይውላሉ የሚል መግለጫን ሲሰጥ አውለዋል ማለት ነው። በአጠቃላይ ትናንትና ይህን ተከትሎ ዛሬ የወጣ መረጃ አለ። አንዳንድ ተጠርጣሪዎች ከባንኩ ያለአግባብ ገንዘብ ያወጡ ሰዎች በቁጥጥር ስር መዋሏቸውን የሚያሳዩ መረጃዎች ወጥተዋል። የዲላ ከተማ ፖሊስ ጽህፈት ቤት ቀዳሚ ሆኗል። በከተማ ውስጥ ከሚገኙ የኢትዮጵያ ንግድ ባንክ ቅርንጫፎች ከኤቲኤም ገንዘብ ያወጡ ህገወጥ ግለሰቦች በቁጥጥር ስር መዋሉን ይፋ አድርጓል። ከምሽቱ 10 ሰዓት ጀምሮ ከኢትዮጵያና ቢሲኒያ ንግድ ባንክ በብዛት ገንዘብ ለማውጣት አንዳንድ የዩኒቨርሲቲ ተማሪዎችና የተወሰነ ግለሰቦች ባልተለመደ ሁኔታ በሌሊት ተሰልፎ አየን ብለዋል። ለየት ያለ ከማህበረሰቡ በደረሰው ጥቆማ መሰረት የዲላ ከተማ ፖሊስ ጽህፈት ቤት ባደረገው ኦፕሬሽን 33 የሚሆን ዩኒቨርሲቲ ተማሪዎችን በዲጂታል ባንኪንግ፣ ሞባይል ባንኪንግ በመጠቀም ከኤቲኤም በጥሬ ገንዘብ 88,800 ብር ያወጡ ግለሰቦችን በቁጥጥር ስር አውያለሁ ነው ያለው። በተደረገው ፍተሻ 88,800 ጥሬ ብር እጅ ከፈንጅ በመያዝ በቁጥጥር ስር ማዋሉንና ምርመራውን ከሚመለከተው ባለድርሻ አካላት ጋር እያጣራ መሆኑን ገልጿል። በዚህ አይነት ተመሳሳይ አጋጣሚ በባንኩ በተፈጠረው የሲስተም ችግር ምክንያት በዲጂታል የባንኪንግ አገልግሎት ኢንተርኔት ባንኪንግ፣ ሞባይል ባንኪንግ እንዲሁም ሲቢ አማካኝነት በመጠቀም ከግል ሂሳብ ውጭ የሌላ ብር መጠን ከግል አካውንት ገንዘብ ወደ ሌሎች አካውንት ትራንስፈር ያደረጉና በድርጊቱ የተሳተፉ አካላት በአስቸኳይ ገንዘቡን ከአቅራቢያ ወደ
ወደሚገኝ ባንክ ቀረንጫፍ በመሄድ እንዲመለሱም ጥሪ አስተላልፈዋል። ተማሪዎችን በቁጥጥር ስር ካዋለ በኋላ ይህን በማያደርጉ ግለሰቦች በህግ እንደምትጠየቁና ሳስባለን ብሏል። ተማሪዎች እንግዲህ ሌሊት ተሰልፈው ሲያየዲላ ፖሊስ ምንድነው የተፈጠረው የሚል ያልተለመደ ጉዳይ ነው። ወደ አካባቢው ያቀናሉ። የአካባቢው ማህበረሰብ ሌሊት የነበረው ነው ወከባ ምን እንደሆነ ሲጠረጥር ለፖሊስ ነው ጥሪ ያደረገው። ይህን ጥሪ ተከትሎ እንግዲህ ሌላ ፖሊስ ፈጣን ምላሽ ሰጥቷል ማለት ነው። በተያያዘ ዜና ኢትዮጵያ ንግድ ባንክ በመግለጫው የኢትዮጵያ ንግድ ባንክ የዲጂታል ባንኪንግ አገልግሎት ሙሉ በሙሉ ስራ መጀመሩን ዘግይቶ ብሎ ይፋ አድርጓል። በሲስተም ችግር ምክንያት በባንኩ አገልግሎቶች፣ በቅርንጫፎች፣ በኢንተርኔት ባንኪንግ፣ በሞባይል ባንኪንግ፣ በሲብር አገልግሎት መቋረጥ አጋጥሞ እንደነበር ባንኩ መግለጹ ይታወቃል። በቅርንጫፍ በኤቲኤም የሚሰጡ አገልግሎቶች ቀደም ብለው ነበር የጀመሩት። ቅዳሜ ምሽት ላይ የቅርንጫፎች እስከ ምሽት 2 ሰዓት አገልግሎት ሲሰጡ እንደነበር እኔም ለመመልከት ሽያለሁ። በዲጂታል የሚሰጡ የባንክ አገልግሎቶች ግን ሙሉ በሙሉ መጀመራቸውና አሁን ላይ እየሰሩ ነው። በእርግጥ አንዳንዴ ኖት አቬሌብል የሚል ምልክትም ያሳያሉ። ቢሆንም ግን አሁንም ድረስ እንደነዚህ አይነት ጉዳዮች ቀጥለዋል። በሲስተም ችግር ምክንያት በባንኩ አገልግሎት ላይ የደረሰው ኪሳራ በርካቶች በግምት ቢሊዮኖች ብር ተዘርፈው ሊሆን ይችላል የሚል ሀሳባቸውን እየገለጹ ነው። ደንበኞቹ ግን በትግስት ስለጠበቃቸውን እያመሰገን ለተፈጠረው አገልግሎት ይቅርታ እንጠይቃለን ብሏል ንግድ ባንክ። ይህን ተከትሎ በርካቶች የኢትዮጵያ ንግድ ባንክ ሀክ ተደርጓል ወይም ደግሞ ተዘርፏል በርካታ ገንዘቦችን ቢሉም መዘረፉ ግልጽ ቢሆንም ነገር ግን የኢትዮጵያ ንግድ ባንክ ግን እንደሚባለው ሀክ ተደርጊያ ወይም ደግሞ ዘረፋ ተፈጽሞብኝ አይደለም የሚል ምላሽ ነው የሰጠው። ምናልባት ይሄ በውስጥ ሲስተም የመጣ እንጂ እንደሚባለው ሀክ የተደረገ አይደለም ሲል ሀሳብ አስተያየቱን ሰጥቷል ማለት ነው። በርካቶች ግን የዘረፋ ነው ሲል ነበረ። ንግድ ባንክ ግን በሲስተም ችግር በባንኩ አገልግሎቶች ላይ በቅርንጫፎች፣ በኢንተርኔት ባንኪንግ፣ በሞባይል እንዲሁም በሲቢ ብር አገልግሎት መቋረጥ አጋጥሞኛል እንጂ ስለ አገልግሎቱ መልሶ ለማስጀመር ከፍተኛ ርብርብ ከማድረግ ውጪ የፈጠራ ነው የተሰራጨብኝ ሀሰተኛ መረጃ ሰለባ ሆኛለሁ ሲል ነበር። ይህን ተከትሎ በርካታ ባንኮች መነጋገሪያ ሆነው ነበረ። አንደኛው አዋሽ ባንክ ነው። ወዲያውኑ ይህ ችግር እንደተፈጠረ ደህንነታቸው አስተማማኝ በሆኑ በእኛ ባንኮች ለምን አይጠቀሙም የሚል መግለጫ መስጠቱን ተከትሎ በርካቶች ጉዳዩ ይሄ ነገር አሽሙር ነው ወይስ ምን ማለት ነው ሲሉ አንዳንዶች ደግሞ በመስጅት የኢትዮጵያ ንግድ ባንክ ቀደምትና አንጋፋ ነው፣ ኢትዮጵያ ተቋሞቿ ሊጠበቁ ይገባል፣ ኢትዮጵያ ያለኝ ከምትላቸው ተቋማት የኢትዮጵያ ንግድ ባንክ፣ አየር መንገድን የመሳሰሉ ተቋማት ናቸው፣ እነዚህ ሊጠበቁ ይገባል የሚል በመስጅት ሀሳብ አስተያየታቸውን ሲሰጡ ነበር። በኋላ ግን የባንኩ አገልግሎት መመለስን ተከትሎ የአዋሽ ባንክን ጨምሮ ሌሎች ባንኮች አጋርነታቸውን በማሳየት መረጃዎችንም በፌስቡክ ገጻቸው ሲያሰራጩላቸው እንደነበረ መመልከት ችለናል። ትናንትና በርካቶች ስጋት የገባቸው ጉዳይ ገንዘባችን ደህንነቱ ምን ይሆናል የሚል ነበር። ባንኩ ግን የማንም ገንዘብ ምንም እንደማይሆንና ነገሮች እንደሚመለሱ መግለጫ ሰጥቷል። በርካታ የዩኒቨርሲቲ ተማሪዎች ግን ገንዘቡን ለመመለስ እስካሁንም ፍቃደኛ እንዳልሆኑ የሚወጡ መረጃዎች ያሳያሉ። ይህ የሆነው ለምንድን ነው? የሲስተም ብልሽት ስለሆነ ምናልባት ሲስተሙ ላይ መዘግበን ይችላል የሚል ነው። አንዳንዶቹ ግን የባንኩ አካባቢ ያሉ ሰዎች ሲስተሙ ማን ገንዘብ የራሱ ያልሆነ ገንዘብን በብዛት አወጣ የሚለውን ፍሊተር አድርጎ በኤክሴል አማካኝነት ስማቸውን አድራሻቸውንና ማንነታቸውን በቀላሉ ይፋ ማድረግ ስለሚቻል ከተጠያቂነት ማምለጥ አይቻልም እያሉ ነው። ሌላኛው ጉዳይ በርካቶች የገንዘባችን ሁኔታ ምን ይሆናል የሚል ነው። ባንኩ ግን ለዚህ ማረጋገጫ ሰጥቷል። ሲስተሙን አስተካክሎ ወደነበር ሁኔታ መመለሱንና የማንም ገንዘብ ላይ አደጋ አይደርስም የሚል ሀሳቡን ቢሰጥም በወር ውስጥ ለሶስተኛ ጊዜ ሲስተም ብልሽት ያጋጠመው የኢትዮጵያ ንግድ ባንክ ደንበኞች ግን ስጋት አላቸው። ምክንያቱም ያሁኑ ችግር ሲያጋጥም ለሶስተኛ ጊዜ ነው። ኢትዮጵያ ንግድ ባንክ ኤቲኤም፣ ሌሎች ጉዳዮች ላይም ችግሮች እየገጠሙት እንደሆነ ይታወቃል። በተለያየ ጊዜ አገልግሎት መንዘላዘል ችግር አንዱ ነው። ይሄኛው እንግዲህ የእኔም የገጠመኝ ታሪክ አለ። ከሰሞኑ ከኢትዮጵያ ንግድ ባንክ ወደ ቴሌብር ገንዘብ በማስተላለፍበት ጊዜ ቴሌብር ላይም የኢትዮጵያ ንግድ ባንክ ላይም ገንዘቡ የማይገኝበት ሁኔታ አለ። ይህን ተከትሎ ሪፖርት በማድረግ እስከ 3-5 ቀን መጠበቅ ግዴታ ነው። እጅግ አሰልቺ የሆነ ጉዳይ ነው። ገንዘቡን ለአስቸኳይ ጉዳይ ብትፈልጉት ፈጽሞ ልታገኙት ወይም በፈለጋችሁበት ሁኔታ ልትጠቀሙት አትችሉም። እኔም ለአንድ ጉዳይ ለመክፈል በቆምኩ
ያወቁበት የሁኔታ በመፈጠሩ ስልክ በመደወል 951 ለማግኘት ምጅጋሰልቺ ሁኔታ እንደሆነ ይታወቃል። ከዛ በኋላ 5 ቀን በኋላ ገንዘቡ ተመላሽ የሚያደርጉበት ሁኔታ አለ። ነገር ግን ከትናንትና የተፈጠረው በኢትዮጵያውያን እጅግ አሳፋሪ እንጂ ማንም የመዝረፍ እድሉን ካገኘ ለመዝረፍ ወደ ኋላ እንደማይል ያሳየ ነው። በተለይ በብዙ ሁኔታ ተፈትነውና ጎበዝናቸው ሀገራቸውን ያስተዳድራሉ ለሀገራቸው ይጠቅማሉ የተባሉ ሰዎች በዚህ ሁኔታ ተሳትፎ መገኘታቸውና አብዛኞቹ ነገ ኢትዮጵያን ይረከባሉ ተብለሚጠበቁ የዩኒቨርሲቲ ተማሪዎች መሆናቸው ጉዳዩን ያሳስባል። ኢትዮጵያ የራሳቸውን ገንዘብ ያልሆኑ ሰዎች የሚፈልጉበት ጊዜ አሁን ላይ በስፋት እየተስተዋለ ነው። ባጃጅ ላይ የተገኘን ገንዘብ የጠፋን ገንዘብ መመለስ አሁን ላይ ብርቅ ሆኖ እንደዚህና የሚነገርና የምስክር ወረቀት የሚያሰጥ ጉዳይ ሆኗል። ይሄ እንግዲህ ብዙ በጎ ሰዎች ቢኖሩም የራሳቸውን ያልሆነ ገንዘብ የሚፈልጉ ጅግሌባ ሰዎች መበራከታቸውንም የሚያሳይ ነው። ይሄ ጸያፍ ነገር ነው። አብዛኛው ሰው የሃይማኖት እምነት ተከታይ ነው። ሃይማኖት አለው የሀገሩ ህዝብ ኢትዮጵያን የሰው ገንዘብ የማይፈልጉ ሀቀኛ ህዝቦች ናቸው ቢባልም የኢትዮጵያ ንግድ ባንክን ተከትሎ በተለያዩ ሀገሪቱ ክፍሎች የተፈጠሩ እጅግ አስነዋሪና ባንኩን ለመዝረፍ የራስ ያልሆነ ገንዘብን ማውጣትና ትራንስፈር ማድረግ ድርጅት ግን እጅግ አሳፋሪና ልንማርበት የሚገባ ጉዳይ ነው። ለመሆኑ እናንተ በጉዳዩ ላይ ምን ትላላችሁ? በአካባቢዎች ምን የተለየ ነገር አለ? ከጉዳዩ ጋር በተያያዘ ሀሳብ አስተያየታችሁን አጋሩን። እኛ ከባንኩ የሚወጡ ሌሎች መረጃዎችንና ጉዳዮችን በስፋት ወደ እናንተ ይዘን በድጋሚ የምንመለስ ይሆናል። አሁኑ ግን ንግድ ባንክን በተመለከተ የወጡ መረጃዎች እነዚህ ናቸው።